ሰላም ሰላም የተከበራችሁ በያላችሁበት እንደምናላችሁ ይህ የ10ኛ ክፍል ሂስትሪ ዩኒት 3 ሶሻል ኢኮኖሚክ ኤንድ ፖለቲካል ዴቨሎፕመንትስ ኢን ኢትዮጵያ ፍሮም ዘ ሚድ 9th century up to 1941 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 5ኛ ክፍል እናያለን። ቶፒካችንም 3.5 Fascist Italian aggression and the Patriotic resistance የሚል ቶፒክ ይኖረናል ማለት ነው። በዚህ ርዕሰ ጉዳይ እየተማርን የተወሰኑ ደቂቃዎች አብረን እንቆያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁ እንዳትረሱ። በየጊዜው የሚለቀቁ ሌሎች ክፍሎች እንዳያመልጧችሁ ደግሞ የደወል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ስለዚህ እንግዲህ በባለፈው ክላስ የምታስታውሱ ከሆነ በ1906 ጀምሮ እስከ 1935 አካባቢ ያለውን ፓወር ስትራግል ስናይ ነበረ። ሰው በዛሬው ዕለት ደግሞ የፋሺስት ጣሊያን ወይም የፈላጭ ቆራጭ የነበረው የጣሊያን ወረራ በኢትዮጵያ ውስጥ የነበረው ሁኔታ ምን ይመስል ነበረ? ከዛ በተጨማሪ የኢትዮጵያ ፓትሪዮቶች ወይም ባጭሩ አርበኞች ያደረጉት ሬዚስታንስ ወይም ትግል ምን ይመስል ነበር የሚለውን የምናይበት ክፍል ነው ማለት ነው። Despite their defeat at Adwa in 1896, the Italians had never given up their desire to colonize Ethiopia and were waiting for an opportune time to revenge on their defeat. So, ምንም እንኳ በ1896 ወይም በእኛ አቆጣጠር በ1888 አድዋ ላይ ጣሊያኖች ቢሸነፉም እንኳ ምንም አይነት ተስፋ ሊቆርጡ አልቻሉም። They had never given up. ኦኬ ኢትዮጵያን ኮሎናይዝ ለማድረግ ምንም ተስፋ ሳይቆርጡ opportunity time ወይም ጥሩ የሆነ ጊዜ ሲጠብቁ ነበር። ለምን? to revenge on their defeat የተሸነፉበትን እንግዲህ ተዋርደዋል። ኦኬ በ1896 አድዋ ላይ ተዋርደዋል። ሶ ይሄን ውርደታቸውን ለመበቀል ሲሉ ጊዜ እየጠበቁ እያመቻቹ ነበር የጠበቁት ማለት ነው። ስለዚህ ምንም አይነት ተስፋ ሳይቆርጡ ሪቬንጅ ወይም በቀል ለመበቀል ሲሰሩና ሲዘጋጁ የነበረበት ጊዜ ነበር ማለት ነው። When Benito Mussolini, the leaders of the fascist party, came to power in 1922, he was determined to restore ancient Roman power and glory. እንግዲህ ቤንቶ ሙሶሊኒ የተባለው የፋሺስት ጣሊያን ሊደር ወይም መሪ የነበረው ወደ ፓወር ወይም ወደ ስልጣን የመጣው በ1922 ነበረ። ዓላማው ምንድነው? እንግዲህ የጥንቷን ሮም ስልጣን መመለስ፣ ክብሯን መመለስ ነው። እንግዲህ ሁላችሁም እንደምታውቁት ሮም በጥንት ጊዜ እጅግ በጣም ኃያል የነበረች ወይም the Roman Empire የሚባለው በጣም ታዋቂ የነበረ ብዙ ቦታዎችን ትገዛ የነበረች ኃያል ሀገር እንደነበረች ይታወቃል። እሱን ስልጣን እሱን ግሎሪ ወይም ክብር መመለስ ይፈልግ ነበር ቤንቶ ሙሶሊኒ። To divert attention away from the problems he encountered in Europe, he planned a large military operation in Africa. እንግዲህ አፍሪካ ውስጥ ከፍተኛ የሆነ ሚሊታሪ ኦፕሬሽኖችን ፕላን ሲያደርግ ነበር። ስፔሻሊ ደግሞ የኛን ሀገር እንደ ታርጌት አድርጎ ስፔሻሊ ሪቬንጅ ወይም በቀል ለመበቀል በመፈለግ ከፍተኛ የሆነ ዝግጅት ሲያደርግ ነበር ማለት ነው። Mussolini just needed a pretext to invade Ethiopia after a long period of planning. ለረጅም ጊዜ ካቀደ በኋላ እንግዲህ ሙሶሊኒ ኢትዮጵያን ለመውረር ፕሪቴክስት ሲፈልግ ነበር። ያ ማለት ሰበብ ማለት ነው። ፕሪቴክስት ስንል መውረሪያ ወይም አገሪቱን ኢንቫይድ ለማድረግ ሰበቦችን ሲፈልግ ነበር ማለት ነው። Ethiopian and Italian force clashed at Walwal. የት ላይ ነው የተገናኘው? Walwal in Ogaden on December 5, 1934 over an ill-defined border between Ethiopia and Italo-Somaliland. So እዚህ ጋር እንግዲህ በመጀመሪያው ዙር አድዋ ላይ ኢጣሊ ተሸንፋ ሄዳለች። ከዛ ኤርትራና ሶማሊያ ወይም ኢታሎ ሶማሊያላንድ የሚባለው አሁን ላይ ሶማሊያ የምንለው ማለት ነው የጣሊያን ግዛት ነበሩ። ስለዚህ ያን አካባቢ ያስተዳደረ ስለነበረ በኢትዮጵያ በስተሰሜን ኤርትራ አለች፣ በስተደቡብ ደግሞ ሶማሊያ አለች። ስለዚህ ቅርብ ናቸው ለኢትዮጵያ። ሰው ራሳቸውን ካዘጋጁ በኋላ ቀጥታ ወደ ኢትዮጵያ መጥተው ኢንቫይድ ማድረግ ወይም መውረር ነው የፈለጉት። ስለዚህ የመጀመሪያው ግጭት የተጀመረው የት ነው? ወልወል የሚባል ቦታ ላይ። ወልወል የት ነው የሚገኘው? ኦጋዴን፣ ያ ማለት ሶማሊያ አካባቢ፣ የኢትዮጵያ ሶማሊያ አካባቢ። መቼ? ዲሴምበር 5 1934። በ1934 እንግዲህ በባለፈው ፓርት 4 ላይ የምታስታውሱ ከሆነ
ኤምፐረር አጼ ኃይለ ሥላሴ ማለት ነው ወይም ኢምፐረር ኃይለ ሥላሴ ኢምፔሪያል ቦዲጋርዶችን እያሰለጠኑ ወይም ኦፊሰር ትሬኒንግ ስኩሎችን ሆለት አካባቢ ተከፍቶ ነበረ። ዴን ስልጠና ተጀምሮ እያለ ነበረ ዲስትራፕት የሆነው ወይም እንደ እንቅፋት የሆነበት ማለት ነው። ስልጠና እየሰለጠኑ ባለበት ሰዓት ነበረ በዚህ ኢንቬንሽን የተቋረጠው የሚል ነገር አይተን ነበር። ስለዚህ ለመጀመሪያ ጊዜ በ1934 ዲሴምበር 5 ላይ አት ወልወል ምን ሆነ ክላሽ አደረጉ ማለት ነው የኢትዮጵያ ፎርስ እና የጣሊያን ፎርስ ማለት ነው። The Italian soldier crossed the Marab River on October 5, 1935 and by November 8 they had take control of መቀሌ። አይታችኋል። መረብ ሪቨር ማለት በትግራይ እና በኤርትራ መካከል ያለ ድንበር ነው። ኤርትራ ኦልሬዲ የጣሊያን ሆናለች። ዜን በኦክቶበር 3 1935 መረብ ሪቨርን አቋርጠው ገቡ። ከዛስ ኖቬምበር 8 ላይ ሙሉ በሙሉ ማንን ኮንትሮል ማድረግ ጀመሩ? መቀሌን። ኢሜሎ ዲ ቦኖ who was subsequently succeeded by the ፔርቶ ባዲግሎ እንግዲህ ለዚህ ለስም አጠራራቸው ይቅርታ ኢጣሊያን ስም ነው እዚህ ጋር ያለው ሙሉ በሙሉ እንግሊዘኛም አይደለም። ፔትሮ ባዶግሊዮ በማን የተተካ ነው? በኢሚሊዮ ዲ ቤንቶ who was subsequently succeeded by Pietro Badoglio headed the Italian troop in this direction በስተሰሜን በኩል ይመራ የነበረ ወይም ጦሩን ሲመራ የነበረ ማን ነው ካላችሁ ኢሚሊዮ ዲ ቦኖ ነው። ኢሚሊዮ ዲ ቦኖ በማን ነበር የተተካው? በፔትሮ ባዶግሊዮ ነው የተተካው ማለት ነው። On the northern front, Badoglio headed the war's most brutal phase. brutal ስንል በጣም ጭካኔ የተሞላበት እንደማለት ነው እዚህ ጋር። ስለዚህ ባዶግሊዮ በስተሰሜን በኩል ያለውን እጅግ በጣም ጭካኔ የተሞላበትን ሂደት ጀመረ ማለት ነው በስተሰሜን በኩል። with air attack his men advanced quickly into ትግራይ። ስፔሻሊ የኤር ፎርሳቸው በጣም ስትሮንግ ስለነበረ ከፍተኛ የሆነ ዝግጅት ስለነበረ ለሁለተኛ ዙር ላለማዋረድ ብለው በከፍተኛ ሁኔታ ተዘጋጅተው ስለነበረ ከፍተኛ የሆነ የአየር ኃይል አዘጋጅተው ስለነበረ በቀላሉ ወደ ትግራይ መግባት ቻሉ በስተሰሜን በኩል ማለት ነው። 300 planes were dispatched to drop the internationally banned poison gas on Ethiopia. ተመልከቱ ወደ 300 የሚደርሱ 300 ፕሌን ወደ 300 የሚደርሱ አውሮፕላኖች እንግዲህ በዓለም አቀፍ ደረጃ የተከለከለን ባንድ የሆነን ፖይዝን ጋዝ ወይም አስለቃሽ ጭስ ያዘን ፕሌን በመጠቀም ኢትዮጵያ ላይ ያንን ጋዝ ሲያርከፈክፉ ነበር በአየር ላይ ሆነው። በጣም ብሩታል የሚባል ወይም ጭካኔ የተሞላበት ስራ ነበር ሲሰሩ የነበሩት። General Rudolfo Graziani was in charge of the Italian army in the south. በስተደቡብ በኩል ያለውን ደግሞ የሚመራው ማን ነው? ጀነራል ሩዶልፎ ግራዚያኒ ወይም ባጭሩ ግራዚያኒ የሚባለው ጀነራል ነበረ በደቡብ አቅጣጫ ያለውን የሚመራው። እንግዲህ በስተሰሜን በኩል ከኤርትራ ነው የመጡት፣ በስተደቡብ ደግሞ ከሶማሊያ ነው የመጡት። ቢኮዝ ሶማሊያ የኤርትራ ግዛት ነች፣ በስተሰሜን ደግሞ ኤርትራ የኢጣሊያን ግዛት ስለነበረች በቀላሉ በትግራይ በኩልና ታቹን በሶማሊያ በኩል ሊገቡ ችለዋል ማለት ነው በቀላሉ። The Ethiopian government mobilization order was met with a huge response. እንግዲህ የኢትዮጵያ መንግስት huge የሆነ ሪስፖንስ ነው የገጠመው። Ethiopian's counter offensive on the other hand arrived more later than expected. እንግዲህ የኢትዮጵያ ዲፌንሲቭ ፎርስ ወይም የሚከላከለው ኃይል ወይም የዛ ጊዜ ተጀመረ ናሽናል አርሚ ስለነበረ ከዛ በተጨማሪ በዋናነት እንግዲህ ኢትዮጵያ ውስጥ በዛን ዘመን እና ከዛ ዘመን በፊት አገሪቱን ከውጭ ጥላት ሲከላከል የነበረ ፓትሪዮቱ ወይም ሀገር ወዳዱ ህዝብ ገበሬው ምኑ ስለነበረ ኤኒዌይስ በዛ ጊዜ የደረሰው በጣም ዘግይቶ ነበረ። ከተጠበቀው ጊዜ በጣም ሌት ሆኖ ማለት ነው። በጣም ሌት ሆኖ the delay was caused by two factors. በሁለት ፋክተሮች ነው ዲሌው የተከሰተው ወይም የዘገዩት የኢትዮጵያ ኃይሎች ዘግይተው የደረሱበት ሁለት ዋና ዋና ምክንያቶች ነበሩ። The first and foremost, Ethiopia placed its faith in the League of Nations and international world hoping for fair justice.
ዋናውና የመጀመሪያው ምክንያት ምንድነው? የሊግ ኦፍ ኔሽን እንግዲህ ከአንደኛ የዓለም ጦርነት በኋላ የተቋቋመ ዓለም አቀፍ ድርጅት ነው። በዓለም ላይ ማንኛውም ሀገር አንድን ሀገር እንዳይወር ወይም እንዳያጠቃ ወይም ኢንቫይድ እንዳያደርግ የሚከላከል ዓለም አቀፋዊ መንግስት ነበር። ይሄ ሊግ ኦፍ ኔሽን ወይም ተቋም ኦርጋናይዜሽን ነበር። ኢትዮጵያ በዛ በከፍተኛ ሁኔታ ታምን ነበር ማለት ነው። ኦኬ። ስለዚህ በዚህ ምክንያት የኢትዮጵያ ወታደሮች ወይም የኢትዮጵያ ኃይሎች ዘግይተው ወደ ጦር ሜዳው ሊገቡ ችለዋል። ሁለተኛውን ስናይ ደግሞ ሰከንድሊ ኢትዮጵያንስ intended to extend Italian supply line by enabling it to move deeper into the country. የኢትዮጵያ ኃይሎች የጣሊያኖችን ኃይል ወደ ውስጥ እንዲገቡ ፈቅደውላቸው ነበረ። ዲፐር ወደ ውስጥ ማለት ነው፣ ወደ መሃል። ያ ማለት ከደቡብ ከሰሜኑም ወደ መሃል እንዲገቡ ኢኔብል አድርገው ነበረ ማለት ነው። Ethiopian soldiers eventually went out to fight the Italian on two fronts, the northern and the southern front. እንግዲህ ምንም እንኳን ዘግይተውም ቢሆን ነገሩ ከተጧጧፈ በኋላ ወይም ኢጣሊያኖች ብዙ ቦታዎችን ከያዙ በኋላም እንኳን ቢሆን የኢትዮጵያ ሶልጀሮች ወይም የኢትዮጵያ ወታደሮች በሁለት አቅጣጫ ሊሉ ችለዋል፣ ሊዋጉ ችለዋል። አንደኛው ኖርዘርን ከኤርትራ የመጡት ማለት ነው። ኦኬ። በቦደጋሊዮ በሚባል የሚመራው ማለት ነው። ባድጋሊዮ የሚመራው ነው ኖርዘርኑ። ሳውዘርኑ ደግሞ ግራዚያን የሚመራው ነው ማለት ነው። ስለዚህ በእነዚህ ፍሮንቶች የኢትዮጵያ ወታደሮች ሊዋጉ ችለዋል ወይም ፋይት ማድረግ ጀመሩ ማለት ነው። ራስ ካሳ ኃይሉ ስንል እዚህ ጋር አጼ ቴዎድሮስን እንዳይመስላችሁ። አጼ ቴዎድሮስ ከንግስና ስሙ በፊት ካሳ ኃይሉ ነበር የሚባሉት። anyways ራስ ካሳ ኃይሉ had overall command of the northern front። በኖርዝ በኩል ማን ነበር ያለ ብያችኋለሁ? በማን የተተካው? እዚህ ላይ ኤሚሊዮ ዲቦኖ በማን የተተካ ነው? በባድገሊዮ የተተካ ነው። ስለዚህ በኖርዘን በኩል የጣሊያን መሪ ማን ነበረ? ዲቦኖ። ስለዚህ ከዲቦኖ ጋር እየተፋለመ ያለ ማን ነው? ካሳ ኃይሉ ነው። ራስ ካሳ ኃይሉ ኖርዘርን ፍሮንት። አንደር ሂም ወር ራስ ሙሉጌታ ይግዙ ሚኒስቴር ኦፍ ዋር፣ ራስ ስዩም መንገሻ ሩለር ኦፍ ትግራይ ኤንድ ራስ ምሩ ኃይለ ሥላሴ ገቨርነር ኦፍ ጎጃም። እነዚህ አብረውት ነበሩ። ከማን ጋራ? ከካሳ ኃይሉ ጋራ። ከካሳ ኃይሉ ጋራ ያሉ እነማን ናቸው? ራስ ሙሉጌታ ይግዙ የጦር ሚኒስቴሩ፣ ራስ ስዩም መንገሻ የትግራይ ሩለር ወይም መሪ፣ እንዲሁም ራስ ምሩ ኃይለ ሥላሴ የጎጃም መሪ ወይም ገቨርነር ኦፍ ጎጃም። እነዚህ ከራስ ካሳ ኃይሉ ጋር አብረው ነበሩ፣ በስተሰሜን በኩል ያለውን ሲዋጉ ወይም ፋይት ሲያደርጉ የነበሩ። Ethiopians fight the Italian in 3 directions. At the Battle of Aradom, the force of the Minister of War, ራስ ሙሉጌታ ይግዙ, fought on the Eastern Front. በሶስት አቅጣጫ ነው ሲዋጉ የነበረ ይለናል። ላይ ግን ዋና የሚባሉትን ሁለት አድርጓቸዋል፣ በሰሜንና በደቡብ። ኦኬ፣ በሰሜንና በደቡብ። ነገሩ እየተጧጧፈ ሲመጣ ወደ 3 ዳይሬክሽን ቀየሩት እንበል። At the Battle of Ambaradom, the force of Minister of War, ራስ ሙሉጌታ ይግዙ, fought on the Eastern Front. በስተ ምስራቅ አቅጣጫ፣ ያ ማለት በሐረር በኩል እንደማለት ነው። ምስራቅ አቅጣጫ ማለት በሐረር ወይም በአፋር በኩል ማን ነው የሚመራው? ራስ ሙሉጌታ ይግዙ። ኦኬ፣ ራስ ሙሉጌታ ይግዙ ምንድነው? ሚኒስቴር ኦፍ ዋር እሱ በስተ ምስራቅ በኩል። The army of ራስ ካሳ and ራስ ስዩም ሙሉጌታ ራስ ስዩም መንገሻ were in the center። ከዛ እንግዲህ ሰሜን ላይ የነበሩ ናቸው፣ ባይዘው እዚህ ጋር የነበሩት ናቸው ወደ መሃል እየገቡ ያሉት፣ ወደ ኢስተርንም ወደ ሴንተርም እየገቡት ያሉት። አሁን የራስ ካሳ ኃይሉና ራስ ስዩም መንገሻ ትግራይ ላይ የነበሩት ወዴት ሆኑ? ወደ ሴንተር ወይም መሃል አካባቢ ማለት ነው። በምስራቅ በኩል ማን አለ ብለናል? ዋር ሚኒስቴሩ ወይም ሚኒስቴር ኦፍ ዋር ሙሉጌታ ይግዙ ማለት ነው። ራስ ምሩ ኃይለ ሥላሴ ኮማንድድ አን አርሚ ዛት ባትልድ ኢን ዘ ኢታሊያን ኢን ሽሬ ኢን ዘ ዌስት። በምዕራብ በኩል ደግሞ ስፔሻሊ ሽሬ የሚባለው ቦታ ወይም ትግራይ አካባቢ ማለት ነው ራስ ምሩ ኃይለ ሥላሴ ነው ይመሩት የነበረው። ኦኬ፣ አሁን ሴንተር ላይ አየን፣ በዌስት ወይም በምዕራብ አቅጣጫ አየን፣ በኢስተርን ፓርትም አይተናል። ኢስተርን ፍሮንት አለ፣
ዌስት ፍሮንት አለ እዚህ ጋር ሴንተር አለ ስለዚህ ሴንተሩ ላይ ሲመሩ የነበሩት እነማን ናቸው በዌስተርን በኩል የነበሩት እነማን ናቸው የሚሉ ነገሮችን መያዝ ያስፈልጋል in the western front the Ethiopian won a few battle በስተምዕራብ በኩል ባለው ግንባር ኢትዮጵያኖች የተወሰኑ ባትሎችን ወይም የጦር ሜዳዎችን ማሸነፍ ችለዋል ውስኖችን ማለት ነው they were however unable to stop Italian overall advance ምንም ቢሆን የፈለገ አሸነፉ ቢባል ግን የኢጣሊያን አድቫንስመንት ወይም ባጭሩ ወደ ውስጥ መግባት ወይም የነሱን ስኬት ማሸነፍ አልቻሉ because እንግዲህ በሰማይ በመድር ነው እየተዋጉ የመጡት Ethiopians were unable to resist the aerial bombardment and poison gas used by Italian ጣሊያኖች እየተጠቀሙ ያሉት እንግዲህ ቦምብ አለ ፖይዝን ጋዝ አለ ባየር ነው ብዙ ጊዜ እንግዲህ ወደ 300 የሚደርሱ ኤርፕሌን እየተጠቀሙ ነው ብለናል በዛ ላይ ኢትዮጵያኖች እንግዲህ ሞደርን የሚባል የጦር መሳሪያ የላቸው ሶ በከፍተኛ ሁኔታ ይዋጓቸው ጀመር ማለት ነው ማሸነፍ አልቻሉም ኢትዮጵያኖች ጣሊያኖችን ማለት ነው The Battle of Tamben and Ambaradum were won by the Italian እንግዲህ ተምቤን እና አምባራዶም ሰሜን አካባቢ ያለ ቦታ ነው ጣሊያኖች አሸነፉ ራስ ሙሉጌታ ይግዙ was killed in the second combat ራስ ሙሉጌታ ይግዙ እንግዲህ ምንድነው ብለናል እዚህ ጋር ሚኒስቴር ኦፍ ዋር ነበር ወይም የጦር ሚኒስቴሩ እዚህ ጋር ተገደሉ ማለት ነው Only the Battle of Shire on the western front did the Ethiopian army gain a modest victory እንግዲህ ኢትዮጵያን በዚህ ጊዜ ድል ያገኘችው የት አካባቢ ብቻ ነው ዌስተርን ፍሮንት ያም ሽሬ አካባቢ ማለት ነው ሽሬ አካባቢ በራስ ምሉ ኃይለ ሥላሴ ይመራ የነበረው ፍሮንት ወይም ግንባር ላይ ኢትዮጵያኖች ድል ያደረጉ ችለዋል ሊያሸንፉ ችለዋል The final battle on the northern front was fought at ማይጨው የመጨረሻው ውጊያ የተካሄደው ነው ማይጨው ነው on March 31 1936 በማርች 31 በ1936 ማይጨው ላይ የመጨረሻው ውጊያ ተካሄደ The Emperor led the remaining troop and the Imperial bodyguard እዚህ አካባቢ ላይ በተካሄደው ጦርነት እንግዲህ ኢምፔሪያሉ ነበር የሚመሩት ወይም አጼ ኃይለ ሥላሴ ነበር የሚመሩት የቀሩትን ጦሮች ማለት ነው እንዲሁም ኢምፔሪያል ቦዲጋርድ ማሰልጠን ተጀምሯል ብያችሁ ነበር ሶ እነሱን ይዘው እና ቀሪ ወታደሮችን ይዘው ማይጨው ላይ መጨረሻውን ውጊያ አካሄዱ The Italian were well fortified because of the delay from the Ethiopian side and thus helped by their air superiority the Italian achieved a victory over the Ethiopian እንግዲህ በመጨረሻም ጠቅለል ስናደርገው የኢትዮጵያን ዘግይተው ወደ ጦር ሜዳ መግባታቸው ያ ማለት በሌግ ኦፍ ኔሽን በማመናቸው እንዲሁም በሌሎች ምክንያቶች ዘግይተው ወደ ጦር ሜዳ መግባታቸው ከዛ በተጨማሪ ጣሊያኖች የሚጠቀሙት በጣም ዘመናዊ የሚባል የጦር መሳሪያ ወይም ባጭሩ በሚሊተሪ ሱፐሪዮሪቲ ወይም በጦር መሳሪያ ብዛት ወይም የበላይነት ጣሊያኖች ኢትዮጵያን ሊያሸንፉ ችለዋል ማለት ነው ኦኬ ስለዚህ ቀጣይ ምን ሆነ on to May 1936 Emperor Haile Selassie his royal family look Emperor Haile Selassie his royal family and some notable officials left Addis Ababa for Europe via Djibouti ከዛ በ1936 ምን ሆነ አጼ ኃይለ ሥላሴ ቤተሰቦቹ ወይም ይሄ የንጉሳዊ ቤተሰብ የሚባሉት እና ታዋቂ የሚባሉ ባለስልጣናት አዲስ አበባ ለቀው ወደ ዩሮፕ በጅቡቲ በኩል ብለው ሄዱ ማለት ነው On 5 May 1936 አዲስ አበባ came under the control of the Italian army led by Marshal Badoglio እንግዲህ በማርሻል ባዶግሊዮ መመራት ጀመረች ማለት ነው ኢትዮጵያ ወይም አዲስ አበባ ሙሉ በሙሉ ተቆጣጣሩ ማለት ነው ጣሊያኖች because ንጉሱ already ወደ አውሮፓ ለሌግ ኦፍ ኔሽን ሪፖርት ሊያደርጉ ሄዱ የሰማይም በሉት የምድሩን ጦር ማሸነፍ አልቻሉም ጤና አዲስ አበባን በሜይ 5 1936 አሸነፉና አዲስ አበባ ሙሉ በሙሉ ሊቆጣጠሩ ቻሉ ማለት ነው እየተመራ የነበረው የጣሊያን አርሚ በማን ነበር በማርሻል ባዶግሊዮ ነበር ባዶግሊዮ Meanwhile, Ethiopians in Ogaden, Sidamo, and Bali were put up a strong fight on the south front. Okay? እንግዲህ ምንም እንኳን እዚህ ጋር የሚለና አረፍተ ነገር ምንድነው ምንም እንኳን በስተሰሜን በኩል ያለው ጦርነት በጣሊያኖች ድል ተደርጎ አዲስ አበባ ቢቆጣጠሩም እንኳን በስተደቡብ ፍሮንት በኩል
ስትሮንግ የሆነ ፋይት እንደነበረ ይነግረናል ማለት ነው። ኦን ዲስ ሳይድ ራስ ደስታ ዳምጠው፣ ደጃዝ ነሲቡ ዘአማኑኤል፣ ደጃዝማች ባልቻ ሳፎ፣ ደጃች ላተር ራስ ቢትወደድ መኮንን እንዳልካቸው፣ ኮማንድ ኢትዮጵያን ሶልጀር አጋይንስት ደ ማርሻል ሩዶልፎ ግራዚያኒስ ኢታሊ። እነዚህ ሰዎች እንግዲህ እዚህ ጋር የተዘረዘሩት ሰዎች በስተደቡብ በኩል ያሉ ሰዎች ናቸው። በስተደቡብ የኢጣሊያን ፍሮንትን ይመራ የነበረው እንግዲህ ግራዚያኒ ነው። እሱ ጋር ከፍተኛ የሆነ ውጊያ ወይም ፋይት ሲያደርጉ እንደነበረ ይነግረናል ማለት ነው። ኦኬ። በስተሰሜን በኩል ግን አሸንፈው ኦልሬዲ አዲስ አበባን ኮንትሮል ማድረግ ችለዋል። ዲስፓይት ዲስ they were unable to stop the Italian advance. The Italian took control of Harar a few days after አዲስ አበባ fell. እንግዲህ ምንም እንኳ ስትሮንግ የሆነ ፋይት ቢያካሂዱም ኢትዮጵያኖች የኢጣሊያንን ወረራ ወይም የኢጣሊያንን ጦር ሊያሸንፉ አልቻሉም ማለት ነው። ከዛ አዲስ አበባ ከተያዘች በኋላ ቀጥላ የተያዘች ሀረሪ ነበረች ማለት ነው። In the Italian success was largely due to their greater preparation, superior weapons, a crucial monopoly of their power, and the deployments of the banded mustard gas. Okay, deployments of the banded mustard gas. እንግዲህ ጣሊያኖች በኢትዮጵያ ላይ አድቫንስ ወይም ድል ሊያገኙ የቻሉበት ወይም ቪክተሪ ሊያገኙበት የቻሉበት ዋነኛ ምክንያት አንደኛው ግሬተር የሆነ ፕሪፓሬሽን ነበር። በመጀመሪያው ዙር በአድዋ ጦርነት ተሸንፈው ስለነበረ እንደሱ ላለመሸነፍ ብለው ከፍተኛ የሆነ ዝግጅት አካሂደው ነበር። ከዛ በተጨማሪ ሱፔሪየር ዊፐን ወይም ከፍተኛ የሆነ የጦር መሳሪያ ነበራቸው። ከዛ ኤር ፓወርን ይጠቀሙ ነበር። ኤር ፓወር ወይም የአየር ኃይልን ይጠቀሙ ነበር ማለት ነው። በኢትዮጵያ በኩል ምንም አይነት የአየር ኃይል የሚባል ቀርቶ በምድር ላይ ራሱ ዘመናዊ የሚባል የጦር መሳሪያ አልነበረም። ከዛ ደግሞ ከባዱ ነገር በዓለም አቀፍ ደረጃ የተከለከለ ጋዝን ይጠቀሙ ነበር ማለት ነው። ወይም አስለቃሽ ጭስን በአውሮፕላን ያጥኑ ነበር ማለት ነው። The Ethiopians on the other hand experiences logistical issue. በዋናነት የሎጂስቲክ ኢሹ ወይም ችግር ነበረባቸው። ያ ማለት ሎጂስቲክ ስንል በጦርነት ጊዜ የሚያስፈልጉ ነገሮች አሉ ሎጂስቲክ የሚባሉት። ለምሳሌ አብሰንስ ኦፍ ሬዲዮ፣ መገናኛ ሬዲዮ አልነበራቸውም። አብሰንስ ኦፍ ሮድ ማለት ነው። መንገድ አልነበረም፣ ሬዲዮ አልነበረም ወይም ኮሚኒኬሽን፣ ሬዲዮ ኮሚኒኬሽን፣ ማፕ ወይም ካርታ የሚባሉ ነገሮች አልነበሩም። እነዚህ ሎጂስቲክ ይባላሉ። ያ ማለት ሮድ እንደ ሎጂስቲክ ይቆጠራል። ሬዲዮ ኮሚኒኬሽን ሎጂስቲክ ነው። ማፕ ሎጂስቲክ ነው። ኢቨን ፉድ by itself it's a logistic. Ethiopian was in the process of transitioning from the feudalism to modernity. በዛ ዘመን እንግዲህ ኢትዮጵያ ከፊውዳል ስርዓት ወደ ሞደርኒቲ ወይም ወደ ዘመናዊነት እየተሸጋገረችበት የነበረችበት ወቅት ነበር። የምታስታውሱ ሆነ የኢምፕረስ ዘውዲቱና የራስ ተፈሪ መኮንን ሁለት ግሩፕ ነበረ ብያቸዋለሁ። ኮንዘርቫቲቭ ኤንድ ፕሮግሬሲቭ የሚባል ኮንዘርቫቲቭ ፊውዳሉ ነው ወይም ኋላ ቀሩ ነው። ኤንድ ፕሮግሬሲቭ የሚባለው ደግሞ የአፄ ኃይለ ሥላሴ ተራማጁ የሚባለው ግሩፕ እንደነበር። ስለዚህ በዛ ጊዜ አፄ ኃይለ ሥላሴ ተራማጅ የሚባለው ወይም ዘመናዊነትን እያስፋፉ የነበረበት ወቅት ነበር ማለት ነው። ኢትዮጵያን ኮማንደር lost the Adwa era military courage without replacing it with contemporary military skill. እንግዲህ በዛ ጊዜ ኢትዮጵያኖች የአድዋን ኢራ ወይም ሚሊታሪ ካሬጅ ወይም ተነሳሽነት ሊያገኙ አልቻሉም ማለት ነው። ቢኮዝ ጣሊያኖች በከፍተኛ ሁኔታ ተዘጋጅተው ከፍተኛ የሆነ የጦር መሳሪያ፣ የአየር ፓወር እንዲሁም በዓለም አቀፍ ደረጃ የተከለከለን ጋዝ እየተጠቀሙ ስለነበረ የአድዋን ኢራ መድገም አልቻሉም ማለት ነው። ፎሎዊንግ ማርሻል ባርጌሊዮ ኦኩፔሽን ኦፍ አዲስ አበባ ቤንቶ ሞሶሎኒ ዲክላርድ ኢትዮጵያ ኢዝ ኢታሊያን። እንግዲህ ልክ ማርሻል ባዶግሊዮ አዲስ አበባ እንደገባ ቤንቶ ሞሶሎኒ ወይም የጣሊያኑ መሪ ማለት ነው ኢትዮጵያ ኢጣሊያነች ብሎ አወጀ። ኢጣሊያን ኦኩፓይድ ኢትዮጵያ was officially merged with Eritrea and Somalia into the entirely new territory called Italian East Africa, or in the Italian version Africa Oriental Italiana. ኦኬ ምን አለ እንግዲህ ወደው ኢትዮጵያን ከያዘ በኋላ ኤርትራም የጣሊያነች፣ ሶማሊያም የጣሊያነች፣ ኢትዮጵያም የጣሊያን እንደሆነች ካወቀ በኋላ ምን አለ ኤርትራን እንዲሁም ሶማሊያን ከኢትዮጵያ ጋር መርጅ አደርጋለሁ ወይም አያይዛለሁ፣ አገናኛለሁ፣ አንድ አደርጋለሁ። ከዛ በኋላ ኢታሊያን ኢስት አፍሪካ የምስራቅ አፍሪካዋ ኢታሊ
ብሎ ስያሜ መስጠት ጀመረ ማለት ነው። The Italian colony empire called Italian East Africa had 6 major territorial division እንግዲህ 6 ዋና ዋና ቴሪቶሪያል ዲቪዥኖች አሉት የኢስት አፍሪካው የኢጣሊያ ኮሎኒ ማለት ነው። የመጀመሪያው ኤርትራያ ነው። ኤርትራ ኢንክሉዲንግ ትግራይ with its capital አስመራ። ኤርትራን እንግዲህ ከትግራይ ጋር አድርጎ ዋና ከተማዋን አስመራ። አማራ ደግሞ formed out of the old province of በጌምድር፣ ጎጃም፣ ወሎ፣ ኖርዘርን ሸዋ with its capital ጎንደር። አማራ ክልልን ደግሞ ምን አደረገ? እነዚህ ፕሮቪንሶች ወይም ግዛቶች የሚባሉት እንደ በጌምድር ወይም ጎንደር የምንለው ማለት ነው ጎጃምን፣ ወሎንና ሸዋን አድርጎ ካፒታሉን ጎንደር በማድረግ አንድ ቴሪቶሪ ያደረገ። ከዛ አዲስ አበባ ደግሞ ሌተር ሪኔምድ ሸዋ አዲስ አበባን እንደ አንድ። ከዛ ኦሮሞ ኤንድ ሲዳማ comparing lands to the southwest with a capital of ጅማ። ኦሮሞና ሲዳማን ደግሞ ካፒታሉን ጅማ አድርጎ አንድ ክፍል አደረገ። ሐረሪ ሌላኛ ክፍል ነው። ሶማሌ including ኦጋዴን with a capital of ሞቃዲሾ። አይታችኋል። ሶማሊያ ማለት የኢጣሊያን ሶማሌላንድ የምትባለውን፣ ኦጋዴን ወይም ባጭሩ የኢትዮጵያ ሶማሌ የምትባለውን ሁለቱን ሶማሌ የኢትዮጵያ ሶማሌና ሀገሪቱን ሶማሌ ባንድ አድርጎ ዋና ከተማቸውን ሞቃዲሾ አድርጎ ኢስት አፍሪካን በዚህ ወይ ኮንትሮል ማድረግ ነበር እቅዱ ማለት ነው፣ ወይም ፕላናቸው እንደዛ ነበረ። The Viceroy was the senior representative of the fascist power at the top of the Italian colonial administration structure. Badoglio was a Mussolini first viceroy, but he was soon replaced at the end of May 1936 by Graziani. Was likewise cut short by an assassination attempt on February 1937. እንግዲህ ባዶግሊዮ የመጀመሪያው የሙሶሊኒ ምክትል ነው ወይም ምክትል አስተዳዳሪ ማለት ነው። ከዛ በፊት ግራዚያኒ ነበረ። ግራዚያኒ ግን በየካቲት 1937 የግድያ ሙከራ ተካሂዶበት ስለነበረ በሁለት ኢትዮጵያኖች ቦምብ ተወርሮ የግድያ ሙከራ ተካሂዶበት ቆስሎ ነበረ። ብዙ ኦፊሻሎች እንደሞቱ ወደ ታች ታሪኩ አለ። እንደዛ ስለተደረገ በግራዚያኒ ፈንታ ባዶግሊዮ ምን ሆነ ማለት ነው? ቪዘሪ ወይም ምክትል ሆነ ይላል። He was succeeded by Amardo Umberto Aosta, Duke of Aosta, a more liberatory figure who ruled until Italy surrendered in 1941. ከዛ በኋላ ከባዶግሊዮ በኋላ ማን ተተካ? ይሄ ረጅም ስም ያለው አማንዶ አምቤርቶ ዲ አስታ ዲኬ አስታ። ይሄ ሰው ኢጣሊያ ሰረንደር እስክትሆን ድረስ ወይም እጅ ስትሰጥ ድረስ ወይም እስክትሸነፍ እስከ 1941 ድረስ ኢትዮጵያ ላይ ማስተዳደር ጀመረ ይላል። ኢትዮጵያን ሬዚስታንስ ፋይተር ኔምድ the Patriotic ወይም አርበኞች የሚባሉት ሎካሊ known as አርበኞች began to resemble in their respective area under the leadership of local leaders in order to challenge the enemy. እንግዲህ እነዚህ ፓትሪዮቶች ወይም አርበኞች በየአካባቢው በየትኛውም ብሔር ኤትኒክ ግሩፕ እየተደራጁ አንድነት መፍጠር ጀመሩ፣ ወይም ሪዘምብል መሰባሰብ መሰባሰብ ጀመሩ ማለት ነው። በየቦታው ሎካል ሊደርሺፕ እየመረጡ የጠላትን ኃይል ቻሌንጅ ማድረግ ጀመሩ ማለት ነው። The Italians were confronted with a national resistance almost from the beginning. እንግዲህ ኢጣሊያኖች ከጅምሩ ጀምሮ ገና በ1935 አካባቢ አዲስ አበባን ከተቆጣጠሩ ጀምሮ ወይም ሲገቡ ጀምሮ ነው የናሽናል ሬዚስታንስ ወይም ብሔራዊ ተጋድሎ ወይም ባጭሩ ትግል የገጠማቸው ማለት ነው። ይሄን 5 ዓመት ከ1935 ይዞ እስከ 41 ድረስ የኢትዮጵያን አርበኞች ወይም ፓትሪዮቶች ያለምንም እረፍት ነበር ሲዋጓቸው የነበረ ማለት ነው። Despite the Italian effort to divide the patriot, the resistance movement encompassed nearly all area of the ethnic group. ምንም እንኳ ኢጣሊያኖች ይሄንን ፓትሪዮት ወይም የሀገር ፍቅር ያደረበት አርበኛን ለመከፋፈል ቢሞክሩም እንኳ ኢትዮጵያኖች ግን ኦልሞስት በሁሉም ቦታ በሚባል ደረጃ የተለያዩ ኤትኒክ ግሩፖችን በመመስረት ወይም በመደራጀት ሬዚስት ሲያደርጉ ወይ ፋይት ሲያደርጉ እንደነበረ ይነግረናል ማለት ነው።
ይህን ካርታ ተመልከቱት። ሞሶሎኒስ ትረምፊ ያ ማለት የሞሶሎኒ ድል ማለት ነው፣ ወይም ውጤት ማለት ነው፣ የድል ውጤት። በኤርትራ በኩል እንግዲህ ዲ ቦኖ የሚባለው መሪ በሰሜን በኩል እየመራ ወደ አዲስ አበባ እንደምታዩት እንግዲህ እዚህ ላይ ፕሌን አለ። ፕሌን በመጠቀም የተለያዩ አስለቃሽ ጭሶችን በመጠቀም ነው እየተዋጋ አዲስ አበባ ድረስ የመጣው። በስተደቡብ በኩል ደግሞ ግራዚያኒ ከሶማሌላንድ ተነስቶ እየተዋጋ አዲስ አበባ ሊቆጣጠር ችሏል ማለት ነው። The resistance begins almost soon after the Battle of ማይጨው። ሪዚስታንሱ ወይም ባጭሩ ትግሉ የማይጨው ጦርነት እንዳበቃ ነው የተጀመረው። ኦኬ Thus patriots were active throughout the occupation era, making life through for the Italian, particularly in the rural northern, eastern, central Ethiopia. ተነሳ አትነሳም ወይ ሀገር ሲወረር ዝም ትላለህ ወይ የሚል መፈክርን በመጠቀም በየትኛውም የሀገሪቱ ክፍል ያሉ ፓትሪዮቶች ወይም አርበኞች የኢጣሊያንን ኃይል እረፍት ነሱት ወይም ቻሌንጅ ያደረጉት ማለት ነው። ይህ ተነሳ አትነሳም ወይ ሀገር ሲወረር ዝም ትላለህ ወይ የሚለው stand or rise up, you cannot sit here there while the nation is invaded, አገራችን ተወራ እንዴት ዝም ትላለህ፣ እንዴት ትቀመጣለህ፣ ተነስ ተዋጋ የሚል መፈክር becomes a popular slogan at that time። በጣም ታዋቂ የሚባል ስሎጋን ወይም መፈክር ነበር ማለት ነው በዛ ታይም። As a result, the countries were never effectively occupied. በዚህ ምክንያት 5 ዓመት ሙሉ ጣሊያኖች ኢትዮጵያ ላይ ቢቀመጡም እንኳን ሙሉ በሙሉ ጣሊያን ኢትዮጵያን ወራለች ወይም ነው ገዝታለች ለማለት አይቻልም። በዛ ምክንያት ኢትዮጵያ ፍሪ ስቴት የምትባለው ወይም ነፃ ሀገር የምትባለው ለዚህ ነው እንጂ ጣሊያኖች 5 ዓመት ሙሉ ኢትዮጵያ ውስጥ ተቀምጠው ለምን አልተገዛንም እንላለን የሚል ጥያቄ ሊነሳ ይችላል። ግን 5 ዓመት ሙሉ የትግል ስለነበረ እጅ ሰጥተው ስላልተገዙ እየተዋጉ ስለነበረ ኢትዮጵያኖች ወይም አርበኞች ጣሊያን ኢትዮጵያን ኢፌክቲቭሊ ገዛች ለማለት አያስችልም ማለት ነው። ኦኬ The resistance is divided into two parts. ሁለት ፓርት ነበረው እንግዲህ ትግሉ with the reprisals following the failed assassination attempt on Graziani in February 1937 providing the dividing line። እንግዲህ የመጀመሪያው ፌልድ አሳሲኔሽን ወይም ግራዚያኒን አዲስ አበባ ላይ ቦምብ በመወርወር ለመግደል የተሞከረው የግድያ ሙከራ ፌልድ ካረገበት ጊዜ ጀምሮ በ1937 የመጀመሪያው ፌዝ ነው። In essence, the first phase was the continuation of the conflict. It was marked by the traditional military battle and was mostly headed by the upper class noble. እንግዲህ የመጀመሪያው ዙር ወይም ፌዝ አፐር ክላስ ኖብሎች የሚያደርጉት ኮንፍሊክት ነበር። ወይም ለጣሊያኖች አልታዘዝም በማለት ያለውን የተሰጡበትን ቦታ እናስተዳድርን በማለት ኮንፍሊክት በመፍጠር ነበር። ሌላኛው ጉሬላ ዋርፌር ነው ወይም የደፈጣ ውጊያ። dominated the second phase which was mostly headed by the members of the lower nobility. ጉሬላ ዋርፌር ደግሞ በሎወር ኖቢሊቲዎች መካከል የሚደረግ የደፈጣ ውጊያ ነበር ማለት። ስለዚህ አንደኛ ሃየር ኖቢሊቲ ወይም አፐር ክላስ ኖቢሊቲ የመጀመሪያው ፌዝ ማለት ነው። ሁለተኛው ደግሞ ጉሬላ ዋርፌር። ስለዚህ በሁለቱም ፌዞች ጣሊያኖችን በከፍተኛ ሁኔታ ቻሌንጅ ሲያደርጓቸው እንደነበረ መገንዘብ ያስፈልጋል ማለት ነው። Some of the notable leaders of the first phase of the Patriot resistance was ራስ ምሩ ኃይለ ሥላሴ፣ ራስ ደስታ ዳምጠው፣ the emperor's son-in-law, the brothers አብርሃ and አስፋውሰን ካሳ። ይህ አብርሃ የሚባል አብርሃም ደቦጭ የሚባል ሰው አለን፣ እንዲሁም የሱ ወንድም አለ። እነዚህ የቦምብ ጥቃት ያደረሱ ሰዎች ናቸው። ስለዚህ እነዚህ በጣም ታዋቂ የሚባሉ ሊደሮች ነበሩ በመጀመሪያው ፌዝ ማለት ነው። ደጃች ባልሳ ሳፎ፣ ራስ አበበ አረጋይ፣ ደጃች ፍቅረ ማርያም ወይም ፍቅረ ማርያም ያናዱ፣ አቡነ ጴጥሮስ ቢሾፕ ኦፍ ወሎ who became a martyr ያ ማለት መስዋዕትነት የከፈሉ ጳጳስ ናቸው። የወሎ ጳጳስ ናቸው አቡነ ጴጥሮስ። እነዚህ ራሱ ከፍተኛ የሆነ የፓትሪዮት ወይም የአርበኝነት ስራ እየሰሩ ናቸው ማለት ነው። is said to have become the motivating spirit. ሞገስ አስገዶም and አብርሃም ደቦጭ እነዚህ ሁለቱ የቦምብ ጥቃት ያደረሱ ያልኳቸው ናቸው። ማለት ግራዚያኒ ላይ
ወይም ይሄ unsuccessful የሆነ assassination ወይም ያልተሳካ የግድያ ሙከራ ያካሄዱት ናቸው። The two young Ethiopians attempted to kill the Italian Viceroy Graziani on February 19, 1937. Then Graziani was seriously wounded, while some other officials were killed. ግራዚያን የሚባለው እንግዲህ የግድያ ሙከራ የተደረገበት ያ ማለት በሞገስ አስገዶምና በአብርሃም ደቦጭ የግድያ ሙከራ የተደረገበት ሰው ነው። በከፍተኛ ሁኔታ የቆሰለና ሌሎች ኦፊሻሎች ደግሞ ያ ማለት ከሱ ስር የነበሩ ሌሎች ባለስልጣናት የሞቱበት ሁኔታ ነበረ ማለት ነው። As a kind of revenge, Italians force massacred Ethiopians in the city. እንግዲህ እንደ ሪቬንጅ ወይም እንደ በቀላ ወይም ያ ማለት እዚህ መሪው ላይ ወይም ግራዚያኒ ላይ በደረሰው ጥቃት ምክንያት በቀል በማድረስ ኢትዮጵያ ላይ ከፍተኛ የሆነ ማሳከር ወይም ፍጅት ሊያደርሱ ችለዋል ማለት ነው። The episode is known as the Graziani massacre ወይም የግራዚያኒ ፍጅት ወይም the February massacre የካቲቱ ፍጅት እንደማለት ነው። because February 19 አካባቢ ነው የአሳሲኔሽን ሙከራ የተካሄደው። በዛ ጊዜ ለሪቬንጅ ወይም ለበቀል ተብሎ approximately 30,000 Ethiopians were slaughtered in 3 days በ3 ቀን ውስጥ እንግዲህ 30,000 የሚደርሱ ኢትዮጵያኖች የተፈጁበት ሁኔታ ነበረ ማለት ነው። The Italian primarily targeted Ethiopians with a high level of education. መጀመሪያ ላይ እንግዲህ ታርጌት አድርገው ሊያጠቁ ወይም ሊገሉ ወይም ሊፈጁ የነበረው ሃይ ሌቭል ኤጁኬሽን ያላቸው ወይም ከፍተኛ የትምህርት ደረጃ ያላቸው ሰዎችን ነበር። ማስ ማሳከር revealed fascism a real phase and sparked a fresh phase of national opposition to the Italian authority. እንግዲህ ይህን ማሳከር ወይም ጅምላ ፍጅት በሚያደርሱበት ጊዜ እንደገና በአዲስ ፌዝ ወይም በአዲስ ምዕራፍ ከፍተኛ የሆነ ተቃውሞ ወይም ኦፖዚሽን ሊያስተናግዱ ችለዋል። ያ ማለት የአርበኝነት ስራው በከፍተኛ ሁኔታ እንደገና ሊጦጣፍ የቻለበት ሁኔታ ነበረ። This event signaled the beginnings of the resistance second phase. ኦኬ የመጀመሪያው ፌዝ እንግዲህ ምንድነው ብያችኋለሁ ሃየር ኖቢሊቲ ኮንፍሊክት ምናምን በማካሄድ ነበረ። ሰከንድ ፌዙ ደግሞ ሎወር ኖቢሊቲዎች ጉሪላ ዋርፌር ወይም የደፈጣ ውጊያ በማካሄድ ነበረ ሲዋጉ ወይም ሬዚስት ሲያደርጉ የነበረ። The nobility and local notable launched the second waves of the patriotic resistance. ከዛ እንግዲህ እነዚህ ላወር ኖቢሊቲ የሚባሉት ወይም ዝቅተኛ ደረጃ ላይ የሚገኙት መኳንንቶች የሁለተኛውን ዙር የአርበኝነት ተጋድሎ አስጀመሩት ወይም ለኮሱት ማለት ነው። It took on the forms of the guerrilla warfare. guerrilla warfare ማለት ደፈጣ ውጊያ ማለት ነው። And was mostly concentrated in the rural region. most of the time ይሄ ውጊያ ሲካሄድ የነበረው እንግዲህ ገጠራማ አካባቢ ላይ ነበረ። because ከተማው ሙሉ በሙሉ እነሱ ተቆጣጥረው ስለነበረ ማለት ነው። It was mainly stronger in the regions of ሸዋ፣ ጎጃም፣ በጌምድር ኦኬ ስፔሻሊ የሸዋ፣ ጎጃም፣ በጌምድር የምንለው በድሮ ሰዓት በጌምድር ማለት አሁን ላይ ጎንደር እንደማለት ነው። በጎንደር በጎጃምና ሸዋ አካባቢ ነበረ ከፍተኛ የሆነ ሬዚስታንስ የነበረው ማለት ነው። Many renowned guerrilla leaders fought the enemy in different battle. እነዚህ እንግዲህ የጉሬላ ወይም የደፈጣ ውጊያ መሪዎች የሚባሉት በተለያዩ ባትሎች ወይም በተለያዩ የጦር ሜዳዎች ላይ ድል ሲያደርጉ ወይም ፋይት ሲያደርጉ ሲዋጉ ነበር። ለምሳሌ ያክል ኃይለ ማርያም ማሞ፣ አበባ አረጋይ፣ ገረሱ ዱኬ፣ በቀለ ወያ ኢንሸዋ and በላይ ዘለቀ in ጎጃም and አሞራው ውብነህ in ጎንደር were some of the popular patriotic leader. እዚህ ላይ የተዘረዘሩት እንግዲህ በዛ ዘመን በአምስቱ ዘመን በ1935 ይዞ እስከ 1941 ድረስ ፖፑላር የሚባሉ ወይም ታዋቂ የሚባሉ የፓትሪዮት ሊደር ወይም የአርበኞች መሪዎች ነበሩ። ወይም ባጭሩ እዚህ ጋር በስዕል የምታዋቸው ማለት ነው። እነዚህ ፋይተርስ ኦፍ ዘ ፓትሪዮቲክ ሬዚስታንስ ወይም የአርበኞች ተጋድሎ በእነዚህ ሰዎች ነበር ሲካሄድ የነበረው። እዚህ በፎቶ የምታያቸው ሰዎች አርበኞች ነበሩ። Ethiopian resistance fighters lacked a well-organized supply and provisioning infrastructure. እንግዲህ ኢትዮጵያኖች ሬዚስት እያደረጉ ቢሆንም እንኳ ኢንፍራስትራክቸር ወይም ይሄ ምንድነው የሚባለው የተለያዩ መሰረተ ልማቶች ወይም ባጭሩ ሎጂስቲክ የምንለው ነገር ላይክ መንገድ ሊሆን ይችላል ኦር መገናኛ ሬዲዮ ወይም ሬዲዮ ኮሙኒኬሽን ሊሆን ይችላል ኢቭን ፉድ
የሚባል ነገር አልነበራቸውም ወይም ባጭሩ ኢንፍራስትራክቸር ወይም መሰረተ ልማት የሚባሉ ነገሮች የላቸውም ነበር ማለት ነው። they relied heavily on the individual donation as well as the looting enemy possession looting of enemy ማለት እዚህ ጋር ዝርፊያ ነው። ያ ማለት ጠላቶቻቸውን በመዝረፍ ለምሳሌ ጣሊያኖች ዘመናዊ የሚባል የጦር መሳሪያ ስለነበራቸው እነሱን በመዝረፍ ነው መሳሪያ የሚታጠቁት እንጂ እነሱ የላቸውም ነበር። ኦኬ soldiers were often sent to peasant homestead for refuge and food by patriots ከዛ በተጨማሪ እንግዲህ ሶልጀሮች ወዴት ይላካሉ? ወደ ገበሬዎች ቤት ይላኩ ነበር። ስለዚህ እዚህ ጋር ጠቅለል ስናደርገው ፓትሪዮቶች ባጭሩ ምግብ የሚያገኙትም የሚጠጉትም ፔዛንቶች ላይ ወይም ገበሬዎች ቤት ላይ ነበር። The Ethiopian peasantry provided food and shelters to the combatant እንግዲህ ለነዚህ ለተፋላሚ ሀገር ወዳድ አርበኞች ምግብ ፕሮቫይድ ያደርጉ ነበር ወይም ይሰጡ ነበር። መጠለያ ሼልተር ይሰጧቸው ነበር ወይም ያስጠልሏቸው ነበር። On various occasions peasants fought with patriot against the Italian ምንም ለማለት አይደለም። እዚህ ላይ ጠቅለል ስናደርገው ፔዛንቶች ወይም ገበሬዎች ከፓትሪዮቶች ጋራ እኩል በሚባል ደረጃ ፋይት ሲያደርጉ ነበር ማለት ነው ጣሊያኖች። ምክንያቱም ፓትሪዮቶችን ምግብ የሚቀልቡ ከሆነ ሼልተር የሚያጋሯቸው ወይም መጠለያ የሚያጋሯቸው ከሆነ አብሮ እያገዟቸው እየተፋለሙ ነው ማለት ነው። They also provide crucial information to the patriot ከዛ በተጨማሪ እጅግ በጣም ጠቃሚ የሚባል ወይም ክሩሻል የተባለ ኢንፎርሜሽን ወይም መረጃ ለአርበኞች ያቀብሉ ነበር። እነማን? ፔዛንቶች ማለት ነው። ስለዚህ የፔዛንቶች ተሳትፎ ወይም ኮንትሪቢዩሽን ምንድነው? አንደኛ ክሩሻል የሚባሉ ኢንፎርሜሽኖችን ለፓትሪዮቶች መስጠት፣ ሁለተኛ ፉድ መስጠት፣ ዴን ሼልተር። ኦኬ ለምሳሌ እዚህ ጋር ሸዋ ረገር ገደል ትባላለች፣ የውስጥ አርበኛ ትባላለች። ከፍተኛ የሆነ ተጋድሎ ስራ ሰራ ነበር። ስፔሻሊ መረጃ በማቀበል ወይም ክሩሻል የሚባል መረጃዎችን ለፓትሪዮቶች በመስጠት ማለት ነው። የውስጥ አርበኞች ኢነር ፓትሪዮትስ ሜድ a great contributions to the patriotic struggle ኦኬ የውስጥ አርበኞች ልክ እንደ ውጭ አርበኞች ባልተናነሰ ሁኔታ ከፍተኛ የሆነ ስራን ሲሰሩ ነበር። These were patriots who lived in to win among the Italian and frequently worked with them but who also passed the vital information to the patriot እንግዲህ እነዚህ የውስጥ አርበኞች የሚባሉት የሚሰሩ ከጣሊያኖች ጋር ነው። ለጣሊያኖች ምግብ አብሳይ ወይም ታዛዥ ምናምን እንደ ሰራተኛ ሆነው ያገለግላሉ። ግን ከነሱ ክሩሻል የሚባሉ ኢንፎርሜሽኖችን ወይም መረጃዎችን እየለቀሙ ለምኖች ይሰጣሉ፣ ለአርበኞች ያቀብላሉ ማለት ነው። እነዚህ የውጭ አርበኞች ይባላሉ። መረጃ ሲኖር የሚያወሩትን ምን ሊያደርጉ እንዳቀዱ ምናምን ለአርበኞች ያቀብላሉ፣ የውስጥ አርበኞች ይባላሉ። Some of these groups member used to provide underground support to the patriot battling in the bush. Their main task was to collect weapon. ዋና ዓላማቸው to collect weapon, medicine, food and intelligence reports to be secretly delivered to the fighter. ለፋይተሮች እንግዲህ ዌፐን ያቀብላሉ፣ ሜዲሲን ያቀብላሉ፣ ፉድ ያቀብላሉ፣ የውስጥ አርበኞች ማለት ነው። as የውስጥ አርበኞች ኢትዮጵያንስ women played an important role. እንደ ውስጥ አርበኛ እንግዲህ የኢትዮጵያ ሴቶች ከፍተኛ የሆነ ሮል ተጫውተዋል ወይ ሚና ተጫውተዋል። Women used to get crucial information from Italian. Some went to the extent of arranging secret killings of Italian authority. ተመልከቱ። ከዛ በተጨማሪ አንዳንድ የውስጥ አርበኞች እንግዲህ ሰክሬት ኪሊንግ ወይም ምንድነው ሚስጥራዊ ግድያ የሚባሉትን ወይ ስፔሻሊ የጣሊያን አውቶሪቲዎች ወይም ባለስልጣናት የሚያደርጉትን ነገር አሳልፈው ለፓትሪዮቶች መረጃ ያቀብሉ እንደነበረ ይነግረናል ማለት ነው። In addition to underground activities, there were women that led their troops in the battles of resistance. Others served as relaying points to soldiers when their husbands died. Prominent examples of women in the patriotic resistance movements were ሸዋረገድ ገደሌ of the Addis Alam, ከበደች ስዩም ሶፍ ሸዋ ከበደች ስዩም ሶፍ ሸዋ ሸዋነሽ አበራ ኦፍ ላስታ፣ አበበች ጨርቆስ ኦፍ ጎንደር and ልክ የለሽ በየነ ኦፍ ጅሩ። እነዚህ እንግዲህ የውስጥ አርበኞች የሚባሉ ሴቶች ናቸው። ስፔሻሊ ክሩሻል የሚባሉ ኢንፎርሜሽኖችን ለፓትሪዮቶች በማቀበል
ቦታ ከፍተኛ ሚና ሲጫወቱ የነበሩ የውስጥ አርበኛ የሚባሉ ኤግዛምፕላሪ ውመኖች ናቸው ማለት ነው። ኦኬ ኤግዛምፕላሪ ውመኖች ናቸው። ሶ እዚህ ጋር የሚለውን እንግዲህ ትሩፖችን በመምራት ሴቶች ከፍተኛውን አስተዋጽኦ ሲያደርጉ ነበር። ስፔሻሊ ባላቸው በጦር ሜዳ ላይ ሲዋጋ ሲሞት እሱን ተክተው የሱን ስራ በመስራት እዚህ ጋር የተዘረዘሩ ሰዎች ደግሞ እንደ ውስጥ አርበኛ ሆነው ሲሰሩ እንደነበረ ይነግረናል ማለት ነው። The patriotic struggle continued often under difficult circumstances። እንግዲህ የአርበኞች ትግል ምንም እንኳን ከፍተኛ የሚባል ችግር ውስጥ ወድቀውም እንኳን ቢሆን ቀጣይነት ባለው ሁኔታ ሲታገሉ ነበር። Shortage of army or arms, food, clothing and medicine had always been a serious challenge to the patriots throughout the period of struggle። እንግዲህ በዚህ በ5 ዓመቱ ውጊያ ወይም ትግል ውስጥ የአርም ወይም ምን ልበላችሁ የጦር መሳሪያ እጥረት፣ የምግብ እጥረት፣ የመድኃኒት እነዚህ ሲሪየስ የሚባሉ ወይም ዋና ዋና የሚባሉ ችግሮች ነበሩ። በትግል ውስጥ ለአርበኞች የገጠሟቸው ችግሮች ነበሩ። There were also a personal conflict among patriotic leaders, which even sometimes leads to the extent of the armed clashes. አንዳንዴም ደግሞ ከዚህ ከምግብ ከመጠለያ ከአልባሳት ከመድኃኒት በተጨማሪ ያው ፓትሪዮቲክ ሊደሮች እርስ በርሳቸው ኮንፍሊክት ይፈጥሩ ነበር፣ ወይም አለመግባባት አለመስማማት፣ ያው ሰው ናቸው ጸብ ይፈጥሩ ነበር። እሱ ሌላ ቻሌንጅ ነው። The patriots also lacked proper coordination። ከዛ በተጨማሪ ፓትሪዮቶች ፕሮፐር የሆነ ወይም በደንብ የተጠና ኮኦርዲኔሽን ወይም መግባባትም አልነበረም። They had no strong uniting political organization. Their slogan was fighting for Ethiopian flag and monarchy። እንግዲህ ምንም እንኳን ኮኦርዲኔሽን ባይኖራቸውም ስትሮንግ የሆነ ዩናይት ሊያደርጋቸው የሚችል ፖለቲካል ኦርጋናይዜሽን ባይኖራቸውም እንኳን ስሎጋናቸው ወይም መፈክራቸው ግን ለኢትዮጵያ ባንዲራ ወይም ሰንደቅ ዓላማና ለሞናርኪያቸው ወይም ለንጉሳቸው ሲሉ ይፋለሙ ነበር። ለባንዲራቸው ስንል እንግዲህ ለሀገራቸው እንደማለት ነው። because flag ወይም ሰንደቅ ዓላማ የሀገር ምሳሌ ስለሆነ ማለት ነው። ሰው ለባንዲራው ወይም ለሰንደቅ ዓላማው ተፋለመ ማለት ለሀገሩ ተፋለመ ማለት ነው። ምክንያቱም ሰንደቅ ዓላማ የሀገር ተምሳሌት ወይም ባጭሩ ውክልና ስለሆነ ማለት ነው። Despite the above mentioned weaknesses, the patriotic resistance continued throughout the 5 years of Italian occupation። እንግዲህ ከላይ ያሉ ችግሮች እንዳሉ ቢሆንም እንኳን ወይም ደካማ ጎኖች እንዳሉ ቢሆንም እንኳን የፓትሪዮቲክ ሬዚስታንሶች ወይም የአርበኞች ትግል 5 ዓመቱን ሙሉ እንግዲህ ከ35 ይዞ እስከ 41 ድረስ ትግሉ ቀጠለ። It played a great role in the gradual weakening of the fascist forces and enhanced the liberation of Ethiopia። ከዛ ይህ gradually ወይም through process ወይም through time የጣሊያን ኃይል ወይም ፎርስ እየተዳከመ መጣ። ከዛም የኢትዮጵያ ላይብሬሽን ወይም ነፃነት እየቀረበ መጣ ማለት ነው። Yes, the final liberation of Ethiopian has achieved by the combining efforts of the internal and external force, which was partly related to the Second World War። ከዛ የኢትዮጵያ ነፃነት የመጣው በምንድን ነው ይላል። አንደኛ በኢንተርናል ኢፈርት ወይም ፎርስ ወይም ኃይል፣ ሁለተኛ ደግሞ በኤክስተርናል ፎርስ ወይም በውጭ ኃይል። የውጭ ኃይሉ ከምን የመጣ ነው? ከሁለተኛ የዓለም ጦርነት ጋር የተያያዘ ነው። ሰከንድ ወርልድ ዋር ጋር የተገናኘ ነው። እንዴት ነው ሰከንድ ወርልድ ዋር ለኢትዮጵያ ነፃነት ጥቅም ሊሰጥ የቻለው የሚለው እናያለን። In June 1940 Italy entered to World War the Second of the side of Germany። እንግዲህ በ1940 ጣሊያን ሁለተኛ የዓለም ጦርነት ውስጥ ገባችበት። ከማን ሳይዱና? ከጀርመን ሳይዱና ማለት ነው። This incident leads to the British military interventions in the liberation campaigns of Ethiopia። So በዚህ ጊዜ ወይም ይህ ሂደት ወይም ይህ ኢንሲደንት ብሪቴን ወይም የብሪቴን ወይም ታላቋ ብሪታንያ ሚሊታሪ በኢትዮጵያ ላይብሬሽን ውስጥ ጣልቃ ገባ ማለት ነው። ላይክ እንደ አጋዥ ወይም እንደ አማላጅ ወይም እንደ ረዳት ነው ማለት ነው ገባ ማለት ነው። እዚህ ጋር Britain believed that military intervention in Africa would protect her colonial interest። እንግዲህ ብሪቴን እንደነው የምታስበው አንዳንድ የአፍሪካ ሀገራትን መርዳት ወይም ማገዝ ወይም ኢንተርፌር ማድረግ ወይም ጣልቃ መግባት ልክ ኮሎኒያል ኢንተረስቷን ወይም በአፍሪካ ውስጥ ያላት የቅኝን ግዛት ፕሮቴክት ያደርግላታል ወይም ይጠብቅልኛል ብላ ታስብ ነበር። Emperor Haile Selassie, who was in exile in London, requested British military assistance
and joint Anglo-Ethiopian liberation operate was started in Sudan and Kenya. እንግዲህ ኢምፔረር ኃይለ ሥላሴ በ1936 ከማይጨው ጦርነት በኋላ ቀጥታ ወደ አውሮፓን ሄደ። ከዛ አውሮፓ ከሄደ በኋላ ለንደን ውስጥ ያ ማለት ብሪቴን ውስጥ ኤክሴል ወይም በስደት ሆኖ ነው ሲኖር የነበረው። ከዛ በኋላ የብሪቲሽ መንግስት የጦር እገዛ እንዲያደርግለት ጥያቄ አቀረበ። ከዛ አንግሎ ኢትዮጵያ ያ ማለት የብሪቴን እና የኢትዮጵያ ጦር ባንድ ላይ ሆኖ በሱዳን እና በኬንያ በኩል ብሎ መዋጋት ጀመረ። ከዛ የኢትዮጵያ ላይብሬሽን ወይም ነፃነት መታወጅ ጀመረ ማለት ነው። In the interior of Ethiopia, Patriotic joined hand with the recently arrived Liberation Army. Troops under the General William Platt attacked the Italian in Ertra. እንግዲህ ቀጥታ የብሪቴን ጦር ወይም ወታደር ከኢትዮጵያ ጦር ጋር እኩል አብሮ መሳተፍ ማገዝ ጀመረ ማለት ዳይሬክትሊ። ለምንድን ነው የሆነው ከተባለ ለኢትዮጵያ ያዝነው ምናምን አይደለም። አውሮፓ ውስጥ የተካሄደው የሁለተኛ ዓለም ጦርነት ጣሊያን ጀርመን ሆኖ በአንድ ግሩፕ ነበሩ ወይም በአንድ ሳይድ ነበሩ። እነ ፈረንሳይ እነ ፈረንሳይ እነ ብሪቴን ሆኖ ደግሞ በሌላ ግሩፕ ነበሩ ማለት ነው። ስለዚህ እዛ እየተዋጉ ስለሆነ እዚህም ሌላ ውጊያ ማካሄድ በየቦታው ማዳከም ስለሚፈልጉ ነው። The two Britain officers Major General Order ቻርልስ ዊንጌት ምናልባት ዊንጌት አዲስ አበባ ላይ ዊንጌት የሚባል ቦታ አለ ከዚህ ሰውዬ ጋር የተገናኘ ይመስለኛል ስያሜው and Brigadier General ዳንኤል ሳንድፎርድ led the joint army known as the Gideon Force with Emperor ኃይለ ሥላሴ that entered ጎጃም in April 1941 እንግዲህ እነዚህ እዚህ ጋር የተደረደሩ ሰዎች ጀነራል ኦርዴ ቻርለር ዊንጌት the Brigadier General ዳንኤል ሳንድፎርድ ወይም በአጥቅሉ እነዚህ ምን ይባላሉ ጌዲዮን ፎርስ ይባላሉ ከኢምፔሪየር ኃይለ ሥላሴ ጋር ሆነው መቼ አፕሪል 1941 በጎጃም በኩል ብለው ወደ ኢትዮጵያ ገቡ ማለት ነው። ስፔሻሊ ምዕራብ ጎጃም አካባቢ ሲገቡ የሆነች ቦታ ደረሱ። ዛች ቦታ ላይ አረፉ። ያችን ቦታ ፍኖተ ሰላም ብለው ስያሜ ሰጧት ይባላል። ፍኖተ ሰላም ናይዳይስ the capital of west ጎጃም ነው ወይም የምዕራብ ጎጃም ዋና ከተማ ሆኖ ያገለግላል። The British commander lieutenant ወይም መቶ አለቃ ማለት ነው ጀነራል ሴል አለን ካውንግሃም entered Ethiopia through British East Africa or Kenya and his army control Addis Ababa on 6 April 1941 በኬንያ በኩል የገባው ደግሞ የሊeutenant ወይም መቶ አለቃ የተባለው ኮማንደር የብሪቲሽ ኮማንደር በኬንያ ወይም ብሪቲሽ ኢስት አፍሪካ በመተባለው ሀገር በኩል ብሎ አፕሪል 6 1941 አዲስ አበባን ኮንትሮል ማድረግ ጀመረ ወይም ቻለ ማለት ነው። ያ ማለት ጣሊያንን ከኢትዮጵያ አስወጡ ማለት ነው። በጎጃም በኩል ደግሞ ንጉሱ ከማን ጋር አብሮ እየመጣ ነው ከጌዲዮን ፎርስ ጋር በጎጃም በኩል ገብቷል። ኢምፔሪየር ኃይለ ሥላሴ entered his capital on 5 May 1941 and officially hoisted the Ethiopian flag ከዛ አፕሪል 5 1941 ወደ አዲስ አበባ ገቡና ማን ነው ኢምፔሪየሩ ወይም ንጉሠ ነገሥቱ ወይም አጼው በድጋሚ የኢትዮጵያን ሰንደቅ ዓላማ መስቀል ቻሉ ማለት ነው ወይም hoisted ማለት መስቀል ማለት ነው። ያ ማለት የኢትዮጵያ ላይብሬሽን እዚህ ጋር ጸደቀ ማለት ነው። ኦኬ ስለዚህ አጠቃላይ ይህን ይመስላል ማለት ነው የኢጣሊያን የፋሽስት ጣሊያን አግሬሽን እና ምንድነው የፓትሪዮቲክ ስትራግል ወይም ሬዚስታንስ ወይም ተጋድሎ ይህን ይመስል ነበር ማለት ነው። ባጭሩ ጠቅላላ ስናደርገው እንግዲህ ጣሊያን ለሪቬንጅ ነው ወደ ኢትዮጵያ መጣ የነበረው በአድዋ ጦርነት ላይ ያደረሰባትን ኪሳራ ለመበቀል ድጋሚ ወደ ኢትዮጵያ መጣ ነበር። ከዛም በሁለት ፍሮንት ስፔሻሊ በሰሜን ከኤርትራ በኩል በደቡብ ደግሞ በሶማሌ በኩል ብላ ወደ አዲስ አበባ ገብታ ኢትዮጵያን ኮንትሮል ማድረግ ችላ ነበር። በ5 ዓመት ውስጥ እንግዲህ ፓትሪዮት ወይም አርበኞች የሚባሉት ባደረጉት ስትራግል እና በመጨረሻም የሁለተኛ ዓለም ጦርነት መነሳትን ምክንያት በማድረግ ብሪቴን በማገዟ ምክንያት ጣሊያን ኢትዮጵያን ለቃ ልትወጣ ችላለች። ዜን ፋይናሊ ኢትዮጵያ ላይብሬት ሆናለች ማለት ነው። እዚህ ጋር ግን አንድ ማወቅ ያለባችሁ ነገር ጣሊያን ኢትዮጵያን ሙሉ በሙሉ
ወራለች ወይም ይዛለች ወይም ገዝታለች ለማለት አያስችለንም። ምክንያቱም ሙሉ 5 ዓመቱን በሙሉ በውጊያ ወይም በስትራግል ስፔሻሊ ጉሬላ ዋርፌር በሚባለው ወይም ዋት ኮሊት የደፈጣ ውጊያ በሚባለው ሁኔታ ላይ ስለነበሩ ሰክሰስፉሊ ኮንትሮል አድርጋለች ማለት አይቻልም። ቢኮዝ ኮንትሮል አድርጋ የነበረው ካፒታሉን አዲስ አበባን እና አንዳንድ ከተማዎችን ብቻ ነበረ። ነገር ግን ሙሉ በሙሉ ኮንትሮል አድርጋ ቢሆን ኖሮ እስካሁን ድረስ እኛ ኢትዮጵያን የስራ ቋንቋችን ወይም የምናገረው ቋንቋ ምን ይሆን ነበረ? ጣሊያንኛ ይሆን ነበረ ማለት ነው። ነገር ግን አንዳንድ ጣሊያንኛ ቋንቋዎች አሉ ብዙ። ለምሳሌ ባንዲራ የምንለው፣ ማኪና የምንለው፣ ፍንጃል፣ ካራ ምናምን የሚባሉ ቃላቶች እነዚህ የጣሊያን ቃላቶች እንደሆኑ ልናውቅ ይገባል። ቢኮዝ 5 ዓመት ሙሉ ሲቆዩ አንዳንድ ቃላትን ያው መውረሳችን አይቀርም ማለት ነው። ሶ በዚህም ሁኔታ ልትረዱልኝ ይገባል ማለት ነው። አጠቃላይ ዩኒቱ ይህን ይመስል ነበረ። በሚቀጥለው ደግሞ በዩኒት 4 ሶሳይቲስ ኤንድ ፖለቲክስ in the age of the world war from 1914 up to 1945 ስለዚህ በአንደኛውም በሁለተኛውም የዓለም ጦርነት ላይ የነበረው ሶሳይቲ ምን ይመስላል፣ ፖለቲካሉ ምን ይመስላል የሚለውን እናያለን ማለት ነው። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። በሚቀጥለው በዩኒት 4 እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።